ለ14ኛ ጊዜ የሚከበረው የዘንድሮ የብሔር ብሔረሰቦች በዓልን ምክንያት በማድረግ የሲምፖዚየም ተካሂዷል። በሲምፖዚየሙ ላይ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ ሚኒስትሮች፣ የክልል ርዕሳነ መስተዳድሮችና ከፍተኛ የመንግስት ባለስልጣናት ተገኝተው ነበረ። ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያ ብሔር ብሔረሰቦች ኢትዮጵያ ወደ አንድነት ከመምጣቷ ከሺ ዘመናት በፊትም የነበሩ ህገ መንግስቱ ከመጽደቅሙ በፊት የነበሩ አሁንም ያሉ ወደፊትም የሚኖሩ ናቸው ብለዋል። ይህ በዓልን ስናስታውስ ደግሞ ለህዝቦች ትግል የተደረጉትን ሁሉንም መስዋዕትነቶች በማስታወስ ይሆናል ብለዋል። እሳቸው ከመገፋፋት ይልቅ መቀራረብ፣ ከጥላቻ ይልቅ ፍቅር ለአገር አንድነት ይበጃል ብለዋል። ኢትዮጵያውያን አብረው ይኖሩ፣ የተዋለዱ፣ የተጋቡ፣ በጋራም የታገሉ፣ በአንድ ጉድጓድ የተቀበሩ፣ በችግር ጊዜ ሁሉ የማይነጣጠሉ፣ በሰላም ጊዜ ግን የሚቋረፉ ህዝቦች ናቸው። ጦርነት ሲነሳ የሚተባበሩ፣ ረሃብ ችግር ሲነሳ የሚተባበሩ፣ ያን ትብብር ልምምድ ኢትዮጵያ ለማበልጸግና ለማሻሻል ከደገሙት እንደ ህልማችን የበለጸገች ኢትዮጵያን መፍጠር ይቻላል። በሌላ በኩል እኛ ድሃ ነን። ድሃ ሀገር ደግሞ ሰላም ያስፈልጋታል፣ ልማት ያስፈልጋታል፣ እድገት ያስፈልጋታል፣ ለዚህ ደግሞ አንድነት ያስፈልጋል። ዲሞክራሲ ሂደት ነው ብለዋል ጠቅላይ ሚኒስትር ዶክተር አብይ። መቋረጥ፣ አሁን ያለው እብሪት፣ አሁን ያለው ችግር መፍጠር ድህነትን ያባብስ እንደሆነ እንጂ ምንም ትርፍ አያመጣም። ኢትዮጵያን እርስ በርስ በመወጋጋት በመጠላላት በመስተዳደር ትርፋማ መሆን አንችልም። እኛን ትርፋማ የሚያደርገን መከባበር፣ መቻቻል፣ መተጋገዝ ነው። በእኛ ምክንያት የአፍሪካ ቀንድ ችግር ውስጥ ገብቷል። ከእኛ መካከል በተለየ መንገድ የሚከበርና የሚወደድ ብሔርና ህዝብ አይኖርም። በጋራ ተከባብረን ከፍ ያለች ሀገር ስንፈጥር፣ ማገዝ መርዳት ስንጀምር፣ ያኔ የተከበርን ዜጎች እንሆናለን። ይህንን በዓል በምናስብበትም ጊዜ አንድነታችን የበለጠ በማጠንከር ይሆናል። ይህንንም ጊዜ እንደምናልፈው እሙን ነው ሲሉ እምነታቸውን አንስተዋል። ይህ በዓል የብልጽግናችን መጀመሪያ ይሆናል። ኢትዮጵያ በተደጋጋሚ እንዳልነው አትፈርስም። ኦሮሞዎች የሚኮሩባት፣ አማሮች የሚኮሩባት፣ ትግራዮች የሚኮሩባት፣ ሶማሌዎች፣ አፋሮች፣ ወላይታዎች፣ ሀዲያዎች፣ ሲዳማዎች፣ ከፋዎች፣ ዳውሮዎች፣ ጉራጌዎች፣ ስልጤዎች የሚኮሩባት የሁላችንም የእኩል ቤት ትሆናለች። አሁን የሚታየው ማንኛውም መንገራገጭ በጊዜ ብዛት እየተፈታ በሰላም በፍቅር በጋራ አብረን የምንኖርና አዲስቷ ኢትዮጵያ የምንገነባ እንደምንሆን ላረጋግጥላችሁ እፈልጋለሁ። የፌዴሬሽን ምክር ቤት አፈ ጉባኤም በበኩላቸው በአሁኑ ጊዜ እየታዩ ያሉ መልካም ነገሮች እንዳሉ ነው፣ ነገር ግን ችግሮችም አልፎ አልፎ ይታያል ብለዋል። በፌዴራሊዝሙ ዙሪያ ልዩነቶች ሊኖሩ ይችላሉ፣ የተለያዩ ነገሮች ሊኖሩ ይችላሉ፣ ነገር ግን ሁሉንም ነገር በመደማመጥና በመከባበር ችግሮችን መፍታት እንደሚገባ ነው እሳቸው ባደረጉት ንግግር ያነሱት። ለሶስት አራት ዓመታት ንግግራችን፣ መፈክራችን፣ መግለጫዎቻችን መሰረት የሚያደርገው ብሔርን እየለየን ስለ ግጭት፣ ስለ ሞት፣ ስለ መፈናቀል፣ ስለ ዘረፋ ወዘተ ችግሮች የሚዘገንኑ ቢሆንም አሁን የተለማመድናቸው ወሬና ዜናዎች ሆነዋል። አሁንም በሰከነ አእምሮና በሰለጠነ ዲሞክራሲያዊ መንገድ ልዩነታችንን ተወያይተን በማጥበብ ለሀገራችን ሕልውናና ለሕዝባችን ዋስትና ሰላምና ማረጋገጥ ቅድሚያ በመስጠት አገራዊ ግዴታችን እንወጣለን።